ሰላም እንዴት ናችሁ? ዛሬም እንደተለመደው ይጠቅመናል ያስተምረናል ያልኩትን ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሴንታወር፣ ሂፖግሪፍ እንዲሁም ሳይረንስ ለተባሉ ለየት ያሉ ፍጥረቶች ነው። ከሴንታውርስ ጀምር፣ ሴንታውርስ በአፈታሪክ ወይንም በተረት ከሚታወቁ በብዛት በግሪክ፣ በህንድ፣ በሮም በተረት ወይንም ሚቶሎጂ ያሉ ናቸው። አንዳንዴም በኢትዮጵያ በኦርቶዶክስ ቤተክርስቲያን ይገኛሉ በስዕል ደረጃ። ኬንታውርስ በግሪክ ወይም በላቲን ሲባል በኢትዮጵያ ቀውዲ፣ ቀስተኛ ወይም ሰበድአት ይባላል። በዞዲያክ በ12 ኮከቦች ደግሞ ሳጁታሪየስን ወክሎ የምናገኘው ሴንታውርስ ነው። በግሪኩም ፍቺ ከኬና ከታውረስ የተገኘነው በማለት ይገልጹታል። የእንግሊዘኛ ትርጉሙም ፒርሲንግ ቡል ወይም ጥንድ ኮርማ የሚለውን ያሳያል። እንግዲህ ሴንታውር ምስሉ ጋር እንደምትከታተሉት ከወገቡ በላይ ሰው ከወገቡን በታች ፈረስ ነው። ስለ ሴንታውርሶች በግሪክ በሮማ ታሪክ በብዙ የተነገረ ከመሆኑ በላይ በሆሊውድ ብዙ ፊልሞች ተሰርተውላቸዋል። በደንብ በአገራችንም በዓለማችንም ተከታታይ ያለው ፊልም ተከታይነት የሚያገኘ ፊልም በሪፖርተር የአስማት ፍጥሮች በማለት ያሳያቸዋል። ዘናርኒያ የሚለው ፊልም ጋር ደግሞ ጦረኛ ሆነው እንደ ተዋጊ ያሳያቸዋል። ወደ ግሪኩ ስለ ሴንታውርስ አፈታሪካዊ ገለጻ ስንሄድ ከአክሲዮን እና ከኒፒል የተወለዱ ይሏቸዋል። ሴንታውሮች በግሪክ አፈታሪክ ቀስተኛ ተዋጊ ያለመዱ ፈረሶች ነው የሚሏቸው። ስለ ሴንታውሮች አጥፋፍም ሲገልጹ ታላቁ ሄርኩለስ በውጊያ ገደላቸው የሚለውን መላምት ይሰጣሉ። ሁለተኛው ደግሞ የሚያሰክር መጠጥ ሸቷቸው ማረካቸው፣ ጠጥተውም ለጦርነት ተሰለፉ፣ ጦርነቱ ጋም አንድም ሳይቀሩ ወደሙ የሚል መላምት ይሰጧቸዋል። እንግዲህ ሴንታውርስ በግሪክ ሚቶሎጂ ስናይ በጦርነት ተሰልፈው የሞቱ ብለው ከሚገልጿቸው በላይ ሴንታውርሶች በጣም ጦረኛ የሆኑ ጉልበታም የሆኑ ግማሽ ፈረስ ግማሽ ሰው የሆኑ ከወገባቸውን በታች ፈረስ የሆኑ ጠንካራ የጫካ ፍጥሮች በማለት ይገልጿቸዋል። በኢትዮጵያም በተመሳሳይነት ቢኖረውም በክርስቲያናዊ በቤተ ክርስቲያን በአንድሮሜዳ በዶክተር ሮዳስ ታደሰ መዋዕለ ዜና እስክንድር በሚለው በቁጥር አንድ አንድሮሜዳ ጋር የምናገኘው አለ። በሁለተኛነት ደረጃ ደግሞ በመጽሐፈ ፊስ አልጉስ ላይ በትንሹ ስለ ሴንታውርሶች ለየት ያሉ ቢሆኑም ገልጾታል። በቤተ ክርስቲያን ስዕል የምናገኘው ግማሽ አንበሳና ጭራው እባብ ከግሪኩ አፈ ታሪክ ስዕሎች የሚያስፈሩ ናቸው። በአንድሮሜዳ ቁጥር አንድ ደግሞ እንዲሁ ንጉሥ እስክንድር ስለገደላቸው በሙዚቃ መሳሪያ ስላባረራቸው ፍጥረት ጋር ሴንታውርሶች ትንሽ ተመሳሳይነት አላቸው። ያው እነዚህኞች የሰው ጭንቅላትና የአንበሳ ሰውነት ያላቸው ሲሆኑ በኢትዮጵያ አፈታሪክ ወይም ሚቶሎጂ ወይም በቤተ ክርስቲያን የምናገኘው ስዕል ላይ ያሉት ሴንታውርሶች የተለዩ የሚያደርጋቸው ግማሽ ፈረስ ከመሆናቸውን በላይ ጭራቸው እባብ የሚያስፈራና ሁሉን የሚበሉ ቆሻሻ በማለት ይገልጻቸዋል። የነዛኞች ሴንታውርስ ግን ከሰው የተገኙ ነገር ግን የተረገሙ የሚለውን ይዞ እናገኛለን። ወደ ሂፖግሪፍ ስኒ ደግሞ ሂፖግሪፍ ግማሽ ፈረስ ግማሽ ንስር የሆነ ፍጥረት ነው። ይህም በግሪክ በሮም ባሻገር በእኛም ሀገር በኢትዮጵያ ከሃይማኖታዊ ተረቶች ጋር እናገኘዋለን። በመጀመሪያ ሂፖግሪፍ ምንድናቸው የሚለውን እኔ ሂፖግሪፍ ቃሉ የጥንት ግሪክ ሲሆን ሂፖስ እና ግሪፍን ከሚለው ሁለት ቃል ሂፖ ፈረስ ሲሆን ግሪፍን ደግሞ የንስር ጭንቅላት የሚለውን ይዞ እናገኛለን። ሂፖግሪፍ ግማሽ ንስር ግማሽ ፈረስ የሁለቱ ድቅል ነው። ክንፎቹ ጠንካራ ላባ የተሸፈኑ ሲሆን የፊት እግሩ ልክ እንደ ንስር እግር ሲሆን በጣም ጠንካራ ነው። በባህሪው ልክ እንደ ከብቶች በሜዳ መሰብሰብ የሚወድ ነው። ስጋ በል አንዳንዴም አልፎ አልፎ ቅጠል በሎች ናቸው። ልክ እንደ ንስር ከደመና በላይ ይበራል። ሲበርም ከመብረቅ ይፈጥናል። ሲያጠቃም በሁለት ፊት እግሮቹ ጥፍር በመንቁሩም በመናከስ ያጠቃል በማለት ይገልጹታል። ከዚህም ተመሳሳይ የሆነው የግሪፍ የተባለው በጣም ቁጡና ይበልጥ ከሂፖግሪፎች የተለየ የሆነው ከአንበሳ የተዳቀለ የአስማት ፍጡር አለ። ግማሽ ንስር ግማሽ አንበሳ በማለት ግሪፍን የሚሉትንም አስፈሪ ፍጥረት ይገልጹታል። ከሪፖርተር ጋር ይህንን ሂፖግሪፍን እናገኛለን።
ያው ሄሪ ፖተር ጋር እንደውም እዛ ጋር መሪ ተዋናዩ ሲጋልቦ ሁሉ ምናይበት አጋጣሚ አለ። ሂፖግሪፍን እንግዲህ ልክ እዛ ጋር እንዳለው ምስሉ ጋር እንደምትከታተሉት ግማሽ ንስር ግማሽ ደግሞ ፈረስ ሆነ ጠንካራ ሆነ ግዙፍ ሆነ ልክ የፈረስ ያክል ቆመና ያለው የሚበር ፍጥረት ሆኖ እናገኛለን። በኢትዮጵያ አፈታሪክ ደግሞ የምናገኘው ንጉስ እስክንድር ግማሽ ንስር ግማሽ ፈረስ ሆነን ፍጡር እየጋለበ በፊቱም ስጋ አንጠጥሎ ስጋውን ያሳየ ይጋልብ እንደነበር በኢትዮጵያ አፈታሪክ እናገኛለን። ወደ sirens ስንሄድ ብዙ ፊልሞች ጋር እንደምታውቁት ብዙ ጊዜ ሴቶች ሲሆኑ sirensዎች ከወገብ በላይ ሰው ከወገብ በታች አሳ አንዳንድ ጊዜም የሰው ጭንቅላት ያላቸው የወፍ ደግሞ አካል ያላቸው ሆነው በአፈታሪክ እናገኛቸዋለን። የዚዮስና የጌታ ሃርቨርስ ዲሚትሪ ድጆች በመባል ይጠራሉ። ሻካራ የሆነ እግር ያላቸው መስፈን የሚወዱ ዘፈናቸውም ወደ ጥልቅ እንቅልፍ የሚያስገባ ናቸው። መርከበኞችንም በድምጻቸው ወደ እንቅልፍ በማስገባት መርከቦቻቸውን ከቋጥኝ ጋር ያጋጫሉ። እነሱንም ማጥንታቸው ሊስባብራሉ በማለት የግሪክ ሚቶሎጂ ጋር እናገኛለን። ቆንጆ ፊት ያላቸው ነገር ግን ጨካኞች ናቸው በማለትም ይገልጿቸዋል። ጸጥ ባለ ሜዳማ ቦታ ከአንገት በታች ወፍ የሆኑት መገኛቸው ሲሆን በገናና ዋሽንት መጫወት የሚወዱ ለዘፈን በጣም ቅርብ የሆኑና ፍቅር ያላቸው ናቸው። ግማሽ አሳዎቹ ደግሞ ጸጥ ባለ ደሴት የሚኖሩ ናቸው። ከግማሾቹም እነዚህ ጨካኞች ናቸው አስፈሪዎች ናቸው የሚል ይገልጻል እናገኛለን። እንግዲህ ለተጨማሪ sirens የሚለውን ተከታታይ ፊልም ብታዩት ስለ ግማሽ አሳዎች ግማሽ ሰዎች ስለሆኑት እነዚህ ፍጥሮች እናገኛለን። አኳማን የሚለውም ነጠላ ፊልም ጋር በመጠኑ ሙሉ ለሙሉ የሰው ፊት ባይኖራቸውም ተመሳሳይነት ያላቸው እንደ ሰው የሆኑ ግማሽ አሳ የሆኑ ፍጥሮችን እናገኝበት አጋጣሚ አለ። እንግዲህ ለዛሬ ይዤላችሁ የመጣሁት በተነሹ ስለነዚህ ሴንታወር ሂፖግሪፍ እና sirens ለተባሉ የአፈታሪክ ፍጥረቶች ወይም አስማታዊ ፍጥረቶች ይዤላችሁ መጥቻለሁ። ለተጨማሪ እንግዲህ እንደውም ስለ ሴንታውረስ ሮዳስ ትንሽ ቪዲዮ አንድ 45 ደቂቃ የሚሆን ቪዲዮ ሰርቷል። እዛ ጋር በደንብ ይገልጻል። እዛ ጋር የሮዳስ ቻናል ጋር ገብታችሁ ቪዲዮ ብታዩ የበለጠ መረጃ ታገኛላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።